ትንሽ ግቢን አላስቃኛችሁ። እስቲ ገባ በሉ እናንተ ግቢን ላስቃኛችሁ። እንግዲህ ይሄ እዚህ ጋር የምትመለከቱት የጣራይ አካባቢ ነው። ወደዚህ ጋር አጼ ቴዎድሮስን ታያላችሁ። አጼ ቴዎድሮስ ሁልጊዜ ማንኛውም ሰው ግቢ ውስጥ ከገባ አጼ ቴዎድሮስን በደንብ ያያቸዋል። የዘመናዊት ኢትዮጵያ መስራች ራዕያቸውና ውጥናቸው በተከታዮቹ መሪዎች የተሳካ እጅግ በጣም ታላቅና በበርካታ ምሁራን የተደነቁ አጼ ቴዎድሮስ እዚህ ጋር አሉ። እዚህ ላይ ደግሞ እምዬ ምኒልክን እዚህ ጋር ትመለከቷቸዋላችሁ። ምናልባት የዘቀዘቀ የሚመስለው ይሄ ምንድን ነው ዣንጥላው በዚህ መልክ የተቀመጠ ስለሆነ ነው፣ ከላይ ወደ ታች። ይህንን ለማስተካከል እንሞክራለን። በተመሳሳይ እዚህ ጋር ደግሞ አጼ ቴዎድሮስን አሁንም ድጋሚ ደግሞ ሌላ ምስል ታያላችሁ። ምክንያቱም ሁሉ ነገር ከአጼ ቴዎድሮስ ጋር የተገናኘ ትኩረቴና ውበቴ እነሱ ናቸው። ይህን ካልኳችሁ በኋላ እንግዲህ ከዚቹ ከትንሿ ግቢ ትንሿ ጎጆ ትልቅ ስነስርዓት ትፈልጋለች። እንግዲህ እዚህ ጋርም ሁለት ልጆች አሉኝ ያላስተዋወቅኳችሁ። እነዚህ ሁለቱ የምታዋቸው ይታዩ እንደሆነ አላውቅም። እሺ እንግዲህ ግቤ ባጭሩ መልኳ እችን ነው የሚመስለው። በቃ ጨረስኳት፣ እች ናት። እንግዲህ በሁለት እርምጃ የምታልቅ ግቢ ውስጥ ነው የምኖረው፣ የኪራይ ቤት ናት። እንግዲህ በዚች ውስጥ ሆኜ ለእናንተ ማስተላልፍላችሁ ትልቁ ነገር ምንድን ነው? 6,600,000 ብር በቀጥታ በባንክ ሄጄ ትራንስፈር አድርጌ ያለሁ። በዚህ አጋጣሚ የኢትዮጵያ ንግድ ባንክ ሰራተኞችን ላደንቅ እወዳለሁ። ወደ ሁለት ባንኮች ሄጄ ነበር። ሁለቱም ባንኮች በፍጥነት ነው የተባበሩኝ። ስለዚህ በቀጥታ ወደ መንሱር ፉድ ኮምፕሌክስ፣ በሀገራችን በጣም ዝቅተኛ ዋጋ የበቆሎ ዱቄት ዋጋ የተገኘው 3,300 ብር ነው። ይህን አድርገናል። ትራንስፖርት ከቀይ መስቀል ሞክሬያለሁ፣ አልተሳካም። ወንድማችን ግሩም ጫላ ጥረት አድርጎልናል፣ አልተሳካም። አነጋግረነዋል። ስለዚህ የትራንስፖርት ዋጋ ምናልባት እስከ 9 የሚሆን ወደ 2,000 ኩንታል ለጊዜው ይገዛል። 2,000 ኩንታል በቀጥታ ይደርሳል። ይሄም በሁለት ክንፍ ሄደን በአካል ለተጠቃሚዎቹ ነው የምናደርሰው። በዚህ በአካል በነገው ዕለት ምናልባት ጉዟችን ዛሬ ሊጀምር ይችላል። በዚህ ሰዓት ላይ እየተንቀሳቀሱ ሊሆን ይችላል መኪኖቹ። አመሻሹን ወደ ቦታው ላይ ደርሰው በአካል ለተጠቃሚው አስረክበው በ50 ኪሎ ግራም ታስሮ ለሁለት ቤተሰቦች 25 ኪሎ ግራም እንኳን የሚደርስበት ሁኔታ ቢኖር በጣም ትልቅ ነገር ነው። ወደ 2,000 ኩንታል የሚሆን እህል ለወገኖቻችን በቀጥታ እናደርሳለን። እያንዳንዱ ነገር የሚመራው በኮሚቴ ነው። ባለፈው እንደነገርኳችሁ እነ ብርጋዴር ጀነራል ካሳይ ጨመዳ፣ እነ ፕሮፌሰር ጤናለም አየነው፣ እነ ወንድማችን ኤልያስ ጉዮ፣ እነ ወንድማችን ኢንጂነር ዳንኤል ታደሰ፣ እነ ወንድማችን ሊቀልሳናት ሲሳይ ደምሴ፣ ወንድማችን ቀሲስ ዮሐንስ ማሞ፣ ወንድማችን ለመጀመሪያ ጊዜ ለመከላከያ ሰራዊት በሁለት ጊዜ ማለት ነው ሰንጋ በአካል ቀርበው ሙሉ መኪና ሰንጋ ያቀረቡ ወንድማችን ፍቃዱ ታምሩና ወንድማችን መክብብ ሲራክ የኮሚቴው አባላት ናቸው። በጣም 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 የሚታወቀው ወንድማችን እንደዚሁ ታጠቅ ገብርዬ አለ። በኤንጂኦ ውስጥ ከፍተኛ ስራ እየሰራ በከፍተኛ ኃላፊነት ላይ የሚገኘው ጣለው ቴሬሳ ሁሪስ ያለ እያንዳንዱ ዝርዝሬ መጨረስ ባልችልም የነጌሌ ቦረና ተወላጆችና ወዳጆች የልማት ማህበር ሊቀመንበር ክንፈ ተረፈ አለ። የቦርድ ሊቀመንበር ፀሐዬ ገብረ ህይወት አለ። በተመሳሳይ ሁኔታ እነ ሸዊት ታደሰ አሉ፣ እነ ሰላም የሚሰው አሉ። እንዴት አድርጌ ዘርዝሬ ልጨርስላችሁ? በጣም ብዙ ናቸው። ነጌት እየከበደ አሉ፣ እነ ዘነበ ተፈራ አሉ። እኔ እንግዲህ አንተ እያልኩ ነው የምጠራቸው። ብዙዎቹ ጓደኞቼ ብዙዎች ናቸው። እነ ውድነ ይታየው በኮሚቴ ውስጥ በከፍተኛ ደረጃ የሚሳተፉ እነ ታደሰ ሞገስ እና በርካቶች ነን። እነዚህን ዝርዝሩን በደንብ አሳውቃችኋለሁ። የሚቻለውን ሁሉ አድርገን እኛ ቦረኖች ነን፣ እኛ ኢትዮጵያውያን ነን። ከእነዚህ ሁለት አይደንቲቲ ውጭ ሁላችንም አናውቅም። አሁን የጠቀስኩላችሁ በሙሉ ያለን ሁለት አይደንቲቲ ነው። አንድ ቦረና ነን፣ ሁለት ኢትዮጵያዊ ነን። በዚህ ቋንቋ ነው ሁላችን የምንግባባው። ቦረና ነን፣ ኢትዮጵያዊ ነን። የትኛውን ቦታ ላይ የሚነሳ ችግር ቢኖር እንረዳዳለን። የነጌሌ ቦረና ልጆች ነን በአብዛኛው። ነገር ግን የነጌሌ ቦረና ተወላጆች አሉ፣ ወዳጆች አሉ። እነዚህ በንዱ ባሉበት በሚቻለን አቅም ወደዚህ ቦታ ላይ ደርሰን ለወገኖቻችን በቀጥታ እንዲጠቀሙ ነው የምናደርገው። በገባነው ቃል መሰረት ይህም እንቅስቃሴ እንግዲህ መኪናው ዛሬ አመሻሹን ይገባል። ነገ ስለሚደርሳቸው የደረሰበትን ሁኔታ በቪዲዮም በፎቶግራፍም በተለያየ መንገድ እናደርሳለን። በነገራችን ላይ በግልጽ የምነግራችሁ ከዚህ ውስጥ የተመረጡት 9 የኮሚቴ አባላት አሉ። እኔ ስለ ብሩ የሚያገባኝ ወደ ዱቄት ፋብሪካ መላክ
ወደ እነሱ ቀጥታ መላክ ካልሆነ በስተቀር አሁን 6 ሚሊዮን 600 ሺህ በቀጥታ ወደ መንሱር ፉድ ኮምፕሌክስ ነው ያስገባነው። ይሄን ከባንክ ነው በቀጥታ ያዛወርነው። 2000 ኩንታል ይገዛል። ይሄ የትኛውም ቦታ ላይ በሀገር ውስጥ በዚህ ዋጋ አይገኝም። የበቆሎ ዱቄትና በከፍተኛ ትብብር ነው። ተጨማሪም ዱቄት ትብብር አለ። ይሄን መጨረሻ ላይ ሪፖርት አቀርብላችኋለሁ። ይሄን ካልኳችሁ በኋላ ለነጌሊ ቦርና ይቅርታ ለቦርና ማህበረሰብ እንድረስ በሚለው ኤክናስ በጣም ልመሰገን ይገባል። ካናዳ ውስጥ ኤክናስ እና ፒፕል ቱ ፒፕል አንድ ነገር ቃል ገብተዋል ከተሳካላቸው። ይኸው ምንድን ነው? እኔ ያሰባሰብኩት ለምሳሌ 7 ሚሊዮን ብር ከሆነ የመጨረሻው፣ እነሱም 7 ሚሊዮን ቻሌንጁን ሚት ማድረግ ቻሌንጅ ሚት ያደርጋሉ። ይህን ቃል ገብተዋል ከተሳካላቸው ነው። ሌላው ግን በዛው ቀን $42,000 በአንድ ጊዜ አሰባስበው ነበር። ከምሽቱ 1 ሰዓት እስከ ምሽቱ 4:30 ዙም ላይ ገብተን ነበር። አንዱ ይሄ ነው እና ካናዳ አካባቢ ፒፕል ቱ ፒፕል እና በዋናነት ኤክናስ ከፍተኛ ድጋፍ እያደረጉ ነው። ከዚህ ውጭ ወደ 30 ዓመት የኢትዮጵያን ድምፅ ሆነው በስዊድን በነ አህመድ አሊ በነ መርሶ በነ እስክንድር እና በበርካታ ልጆች የሚመራው ለመጀመሪያም ጊዜ ከሀገር ውጭ ስቶክሆልም ጋብዞኝ የነበረው የሬዲዮ ጣቢያ ለመላው አውሮፓና ለመላው ምዕራቡ ዓለም ተደራሽ የሚሆን ጣቢያ ነው። እዚህ ላይም እነሱ በተነሳሽነት ጋብዘውኝ ለቦርና ወገኖቻችን ሰፊ ድጋፍ እያደረጉ ነው። ይህም ገንዘብ በእነሱ ቻነል ይደርሳል፣ በእኔ ቻነል ሳይሆን በእነሱ ቻነል ይደርሳል። ሌላው እንደዚሁ እጅ ንግግር ያደረኩበት ጀርመን ኑረንበርጎች ጋር ቀጥታ ላይቭ ገብቼ ነበረ። ስለዚህ ኑረንበርጎችም ድጋፋቸውን ያደርጋሉ። ማንቸስተር የሚገኙ የኢትዮጵያ ኮሚኒቲ አባላት 440,800 ብር አስገብተዋል። በተመሳሳይ ማንቸስተር የሚገኙ የቅዱስ ሚካኤል ማህበር አባላት 48,800 ብር አስገብተዋል። እነ ጀሚላ ከኖርዌይ እንደገና የበቀለ ታለ ነጌሊ ቦርና እና የአባይ ቤተሰቦች እነሱ ደግሞ አንድ ላይ 150,000 ብር አስገብተዋል። የጎንደር ተወላጅ የሆኑት አቶ አስራደ ስማቸውን እናስተካክላለን፣ ጠዋትም እንትን ብዬ ነበረ፣ አንድ የያዝኩት ነገር በዛው ስለማይለቀኝ ነው፣ ወደ 200,000 ብር አስገብተዋል። ሌሎች በርካታ ድጋፍ ያደረጉልን ቤተሰቦችና ማህበሮች ስላሉ እነዚህን በዝርዝር በወረቀት ላይ ይዤ አቀርባለሁ። ስክሪን ሹት አንስታችሁ የላካችሁልኝ ገንዘብ ድጋፍ ካደረጋችሁት 5% አትሆኑም። እናንተን 5%ቹን ግን በሙሉ ዝርዝራችሁ ይቀርባል። በጣም ስራዎች ስለበዙ ወደዛም ወደዚህ መሮጥ ስላለብኝ የህይወት ሩጫዎች አሉ፣ የትምህርት ሩጫዎች አሉ እና እነዚህ ናቸው። ግን አንድ ነገር እዚህ ላይ ላስተላልፍላችሁ። በተለይ የቦረና ወገናችን መላው ዓለም ከአንተ ጎን ነው ያለው። መላው ዓለም አጠገብ ቆሟል። መላው ዓለም ኦሮሞ በመሆንህ አልጠላህም። ይልቁኑ በበጎነት ውሃ ሲጠይቁ እርጎ የምትሰጥ ከማህበረሰብ ጋር አብረህ የምትኖር በየትኛውም ማህበረሰብ ላይ እጅ የማታነሳ በዘመናት ውስጥ ኑ ወረነጌ እኛ የፍቅር አምባሳደሮች የምትል ሽመቸን እንጅርቱ፣ ወልዳኑ እንጅርቱ፣ ወላረብሱ እንጅርቱ፣ ጸብም ስድድብም መመታታትም የለም የምትለው ኑ ወረነጌ የምትለው ስትመርቅ ሆራ ጉላ ዴበና ተትረፍረፍ ብለህ በምርቃትህ ትልቅ የሆነው አንተ ቦረና ብዙዎች አጠገብ መጥተዋል። ምግብ አብልተው ትናንት ቅቤ ተቀቡ ነበር ብለው ቅቤ ቀብተው የሄዱ እናቶች አጋጥመዋል። እና እነዚህ ሁሉ የፍቅርህ መገለጫ ናቸው። ምንም አታውቃቸው ውስጥ ያልነበሩ ሰዎች በጣም ታዋቂ ጋዜጠኞች ውስጥ መጥተው አግዘዋል። በዚህ አጋጣሚ ነግሩም ቻላ በመላው ዓለም የሚገኙትን አስተባብረው ላደረገው ድጋፍ ከፍተኛ ምስጋና ያቀርባለሁ። ለግሩም ቻላ ምንም እንኳን በመኪና ተሳክቶለት ትሬከሮች አቅርቦልን ከዚህ በላይ ዱቄት ለወገኖቻችን ማድረስ ባንችልም፣ ነገር ግን ለቦረና ላደረገው በ100 ሚሊዮን በላይ የገንዘብ ድጋፍ አስተባብሮ እጅግ በጣም ልናመሰግናችሁ እንወዳለን። ያልተደረገ ርብርብ የለም። አውስትራሊያ ያለ ማህበር ድጋፍ አድርጎልናል። ጣሊያን ያሉ የኢትዮጵያውያን ከፍተኛ የሆነ ድጋፍ አድርገዋል። ምንም ጠቅሼ አልጨርስም። መጨረሻ ላይ በጥንቃቄ ለቅሜ ስለማስታውቃቸው ስማችሁን ያልጠራኋችሁ ብዙዎች አላችሁ። ከዙም ሚቲንግ በተጨማሪ በቀጥታ በአካል እያስገባችሁኝ፣ ለምሳሌ ሳንሆዜዎች የአድዋን ድል በዓል ስታከብሩ፣ ሳንሆዜ አምና ከእናንተ ጋር ነበረ ያከበርኩት። ፍሬመንት ስሙን ጠራ ረሳሁት። ትልቅ ፓርክ ላይ ጫፍ ላይ ወተን ነበር። እናንተም ላይቭ አግኝቻችኋለሁ። ከፍተኛ ድጋፍ እያስተባበራችሁ ነው። ኒውዮርክ እና ኒው ጀርሲ አካል ያላችሁ ኢትዮጵያውያን እንደዚሁ ላይቭ አስገብታችሁ ውይይት አድርገናል። ይሄ በጣም ትልቅ ነገር ነው። ቢያንስ ከ16 ያላነሱ ደሪ ኒውስ፣ በነገራችን ላይ ደሪ ኒውስ በአጋጣሚ ደሪ እያልኩት አንተ በጣም ትልቅ ነህ፣ አንተ ለኢትዮጵያውያን ሁልጊዜም ትቆማለህ፣ ወገኔ ቦረናን ረስተኸው ነው ወይ አልኩት። ደሪ ኒውስ በጣም የሚገርመው የቴሌፓዚ የሚባል ነገር አለ፣ የአእምሮ ትስስር። ወዲያውኑ አሁን እያሰባሰብኩ እኮ ነው ስለ ቦረና ለምን ላይቭ አላስገባህም አለኝ።
ደስ ይለኛል አልኩት። ደሬ ኒውስ በዛን ሰዓት ደርሶ የነበረው ወደ 700 ሺህ ነው። ስለዚህ ደሬ ኒውስ ወይም ደግሞ ደረጃ ሀብተወልድም በተመሳሳይ ሁኔታ ከፍተኛ ድጋፍ እንደሚያረጋግጣለሁ። ኢሳት የባንክ አካውንት ቁጥሬን በመለጠፍና ቀጥታ በማስገባት ኢሳት ቴሌቪዥን ላደረገው ድጋፍ በከፍተኛ ደረጃ አመሰግናለሁ። ከዚህ ውጪ የመንግስት አመራሮችም ጣልቃ ባለመግባት ስራችን በቀናነትና በትክክል ለተጠቃሚ የሚደርስ መሆኑን ክፍተቱን አይተን በተጠና ክፍተት መሰረት ቦታው ላይ ማድረስ የምንችል መሆኑን በማሰብ ቀና ድጋፍ ላሳዩን የመንግስት አመራሮችም በጣልቃ ላለመግባት የሄዱ የመንግስት አመራሮችን በጣም ልናደንቅ እንወዳለን። ጊዜ ላልፍ ትዝብት ይሆን ዘንድ ደግሞ ስልክም ስንደውልላቸው አላነሳም ያሉንን የአመራሮች በጣም በትዝብት እናልፋቸዋለን። ስልክ እየደወለን በቴክስትም እኛ መሆናችን እየጻፍንላቸው አላነሳችሁ ታሪክ ይወቅሳቸዋል እንጂ እንትን አትሉም። በዚህ የዛ ነው ያህል ደግሞ ድጋፍ አድርጓችሁ አይዟችሁ በርቱ ከጎናችሁንን ላላችሁ በየደረጃው ያላችሁ የኦሮሚያ አመራሮች በጣም ላመሰግን ወዳለሁ። ስልክ ያላነሳችሁልኝ ደግሞ መብታችሁ ነው። ሶስት ቀን ሙሉ ጠብቂያችኋለሁ። የተለያየ ጥረት ለማድረግ ሞክሬ ነበር፣ ግን አለማንሳታችሁ ምን ተብሎ ሊገለጽ እንደሚችል አላውቅም። አንስቶ እኮ አንፈልግም ማለት ይቻላል፣ አናናግርም ማለት ይቻላል፣ ወይም ለሰጠሁት ቴክስት ይቅርታ ስራ ላይ ነው ቢዚ ነው ብሎ መዝጋት ይቻላል በጨዋ ቋንቋ። እና አለመመለስ ግን ትንሽ ትዝብት ላይ ነው የሚጥለው። ይሄ ህዝብ ነገ ያልፋል፣ ያልፍለታል። ዝናብ እስካሁን አልዘነበም ቦረና። በነገራችን ላይ ዘነበ የሚሉት ሪፖርቶች አሁንም ደጋግማችሁ ነገሩ የዝናብ ሽውታ የተወሰነ ምንድን ነው ይሄ ደመና ዝናብ ሊያመጣ አምጪ ሁኔታዎች የሚታዩ መሆኑን ሜትሮሎጂ ላይ ሰምቻለሁ። ቢሳካና ቢዘንብ ደስ ይለናል፣ ግን ድጋፍ እንዳይደረግ ነው። ዝናብ ቢዘንብ ጥሩ ነው። በአስር ቀን ውስጥ ቦረና አካባቢ ግመሎች፣ ፍየሎች የሚቀነጣጠዋት ነገር አያጡም። በአስራ አምስት ቀን ደግሞ ተከታታይ ዝናብ ከዘነበ እንደው አምስት ስድስት ቀን ከዘነበ ከብቶች በደንብ የሚመገቡት ነገር የሚያገኙበት ሁኔታ አለ። ይሄ ቦረና ይሄ ደግ ህዝብ ምንም ሳያደርግ የተፈጥሮ በጣም ተጣልተዋለች፣ ሁኔታዎች በጣም ተጣልተውታል። ነገር ግን ይሄ የፍቅር ማህበረሰብ ነው። በጣም የሚገርመው ድርቅ በሚመጣበት ጊዜ በጸሎት ነው የሚያሳልፈው። ከባለቤቶቹ ጋር ባልና ሚስት እንኳን አብረው አይተኙም። እና በጣም የሚያሳዝን እጅግ በጣም ደስ የሚል ለዛፍ ጭምር እርጥብ ዛፍ ማይቆርጥ እንስሳት ውሃ ይጠማቸዋል ብሎ በናኒጋ ውጭ ላይ የሚጠጡበት ውሃ የሚያስቀምጥ ውስጡ የገባ ሰው ባይተዋርነት እንዳይሰማው የሚያደርግ በውስጡ ከአንድ ሺህ ያላነሱ ጥናቶች ሲካሄዱ ሰዎች በሰላም የሚሄዱበት ነው። ቦረና ሰላም ነው። ቦረና ክፋት የሚባል ነገር የሌለው ማህበረሰብ ነው። በዚህ አጋጣሚ ደግሞ ይህንን በማየት ርብርብ ላደረጋችሁ ሁሉ አመሰግናለሁ። አባቴ ቦረና አይደለም፣ ነገር ግን ቦረና ነኝ ስል ኩራት የሚሰማኝ ቦረና ውስጥ ትቤ ተቀብሮ ቦረና ውስጥ አድጌ ቦረና አሳድጎኝ ቦረና ማንነቴን ቀርጾ የወጣ ነው። ምንም እንኳን በሁለቱም በኩል ኦሮሞ በሆነም ግን በዋናነት እኔ ቦረናነቴን ነው የማውቀው። የበላሁት፣ የጠጣሁት፣ ያደግኩት፣ የተማርኩት፣ ፍቅርን ያገኘሁት ከቦረና ከጉጂ በዋናነት ከነዚህ ከሁለቱና ከሶማሌና ከአርሲ እንዲሁም ከተማ ውስጥ ከሚገኙ መላው የኢትዮጵያ ማህበረሰቦች ነው። ስለዚህ የወታደር ልጆች ነን አብዛኞቻችን። የቀረጸን የወታደር ስብናም ነው። ለዚህም ነው ከኢትዮጵያዊነት ፈቀቅ የማንለው። ምናልባት የማይቀርቡንን ጭምር ግን ታዋቂ የሆኑ የቦረና ልጆችንም በዚህ አጋጣሚ ማድነቅ እፈልጋለሁ። ሁላችን ከጎናችን ስለሆናችሁ እግዚአብሔር ያክብርልን። ሙሉ ሪፖርቱን ደግሞ እያንዳንዱ ገንዘብ ኮሚቴ ሆነ እንደነገርኳችሁ አልገባም። ኮሚቴው አጥንቶ ወጪ አድርጎ የደረሰበትን ደረጃ እኔ ባንክ ያስገባሁበትን ሪፖርት አቀርብላቸዋል። በቀጥታ ማስገባው ወደ ፋብሪካ፣ በቀጥታ ወደ ማስገባው ወደ ትራንስፖርት ድርጅት፣ እዛ አስገብቼ ይህን ገንዘብ አስገባ ሲሉኝ አስገባለሁ። እዚህ ጋር ነው ርካሽ ዋጋ ያገኘ ነው። ከዛ ደውሉ ላለው ሌሎችን ሰዎች እስቲ ደውሉ፣ ከዚህ ያነሰ ዱቄት የሚገኝ ከሆነ ከ3300 በኩንታል ተጨማሪም ድጋፍ ሊያደርግ የሚችል ሰው ካገኛችሁ ሞክሩ። ማአት ሰው ጋር ደውላለሁ። ትራንስፖርት ይሄን ያህል ነው ሲሉኝ እስቲ እስከ ቦታው ሄዶ የሚያራግፍ ከዚህ የተሻለ አሁን ባለው ሁኔታ ውስጥ እስቲ ዋጋ የምታገኙ ከሆነ ብዬ በተለያዩ ኔትወርኮቻችን ሞክራለሁ። ማደርገው ሄድን ነው። እኔ ጋር አምስት ሳንቲም የሚገባ ገንዘብ የለም። ሁለተኛ አሁን ድንገት ስብሰባውን ካቆመን በኋላ ብር ቢገባ ስበስተት ብላችሁ ጥያቄ በሌናችሁ የምታስገቡ ካላችሁ ብር ድጋሚ ቢገባ የትኛውን ብር ቢገባ